extrovert ናቸው ተብሎ ሊገለጽ ይችላል እንደነው መሆን ያለባችሁ you have to be a people person Good afternoon everyone. Demnulachual, welcome. If this is not your first time, welcome back. በዛሬው ቪዲዮአችን ፈሊጥ አነጋገር ወይም ደግሞ በእንግሊዝኛ ትርጉሙ idiom ይሆናል ምንማረው። ስለዚህ የዕለቱ idiomአችን people person የሚለው ነው። ያው ፈሊጥ አነጋገሮች ወይም ደግሞ idiomች ቃል በቃል አይደለም የሚተረጎሙት። ያ ማለት ምን ማለት ነው? ልክ ሰምና ወርቅ አለው እንላለን አይደለ? እንደዚህ አይነት ትርጉም ነው ያላቸው። ስለዚህ ለምሳሌ people person የምንላቸው ሰዎች ምን አይነት ሰዎች ናቸው? እናንተ ራሳችሁን people person ነኝ የምትሉ ከሆነ ከሌሎች ሰዎች ጋር አንድ ላይ መሆን ጊዜ ማሳለፍ ደስ ይላችኋል። ጭምት ሰው አይደላችሁም እንደማለት ነው። ስለዚህ ከሰዎች ጋር መሆን የሚያስደስታችሁ ከሆነናችሁ እናንተ people person ናችሁ ታብላችሁ ለትገለጹ ትችላላችሁ። ስለዚህ ይሄንን ፈሊጥ አነጋገር እንዴት አርጋን ባረፍተ ነገር ውስጥ በተለያየ መልኩ ለነጠቀመው እንችላለን የሚል ጥያቄ ሊያድርባችሁ ይችላል። ስለዚህ በቅድሚያ ይሄንን አረፍተ ነገር እንመለከታለን። ስክሪናችን ላይ ያለው አረፍተ ነገር I am a people person ይላናል። ስለዚህ እናንተ ያው ከሰዎች ጋር መጫወት የሚያስደስታችሁ ከሆነናችሁ ማህበራዊ ህይወት ደስ የሚላችሁ ከሆነናችሁ ቀደም እንዳልኳችሁ ጭምት ካልሆናችሁ ራሳችሁን am እኔ ነኝ ይላችሁ ነው። ስለዚህ እናንተ ምንድናችሁ am a people person ብላችሁ ልታወሩ ትችላላችሁ። በቃ ከሰው ምግባባ ሰው ነኝ ወይም ደግሞ በሰዎች ዙሪያ መሆን የሚያስደስተኝ ሰው ነኝ ይላችሁ ነው። ስለዚህ እናንተ people person ከሆናችሁ ከሰዎች ጋር መሆን አይከብዳችሁም ወይም ደግሞ ከሰዎች ጋር ለመሆን የሚጨንቃችሁ አይነት ሰዎች እንዳልሆናችሁ ነው ያገለጻችሁ ያላችሁት። ስለዚህ እንደሱ አይነት ሰው ከሆናችሁ I am people person ልትሉ ትችላላችሁ። ሌላኛው ቃል አለ people person ለመግለጽ ብዙ ጊዜ የሚጠቀሙበት እሱን አነግራችኋለሁ። ለምሳሌ አንዳንድ ጊዜ የሆነ ስራ ልትቀጠሩ ትፈልጋላችሁ። ከዛ ያ የምትቀጠሩት ስራ ከሰዎች ጋር ጥሩ የመግባባት ክህሎት እንዲኖራችሁ የሚጠበቅበት ሊኖር ይችላል ማለት ነው። ስለዚህ ለምሳሌ ፕሬዘንቴሽን ልታቀርቡ ላላችሁ ሰው ፊት በራስ በተማመን ወይም ደግሞ በኮንፊደንስ መናገር ሊጠበቅባችሁ ይችላል። ስለዚህ ለምሳሌ የሚቀጥሯችሁ ሰዎች ይሄኛው ካፒታል ሌተር ነው መሆን ያለበት ዩ። ስለዚህ ዩ ሃቭ ቱ ቢ መሆን አለበት ወይም መሆን አለብሽ ይያሉ ነው። ምንድነው መሆን ያለባችሁ ዩ ሃቭ ቱ ቢ አ ፒፕል ፐርሰን ቱ ወርክ ሂር ሊሏችሁ ይችላሉ። በቃ እዚህ ለመስራት ከሰዎች ጋር ተግባቢ መሆን አለባችሁ እንደማለት ነው እነሱ ለእናንተ እየነገራችሁ ያሉት። ስለዚህ ለምሳሌ የስራ ኢንተርቪው ላይ ወይም ቃለ መጠይቅ ላይ ሊሆን ይችላል እንደዚህ ብለው ካሏችሁ you have to be a people person ብለው የሚገልጹላችሁ ከሆነ ማህበራዊ ኑሮ የምትወዱ ወይም ደግሞ ከሰዎች ጋር አብሮ መሆን የሚቀላችሁ ሰዎች መሆን እንዳለባችሁ ነው እየገለጹላችሁ ያሉት። አሁን የዕለቱን የመጨረሻ አረፍተ ነገር እንመለከታለን። እሱ ምንድነው she is the ultimate people person I've ever met ብላችሁ ልትወሩ ትችላላችሁ። ለምሳሌ አንዳንድ በቃ በህይወታችሁ ውስጥ የምታቋቸው ወይም ደግሞ የሆነ ጊዜ ያገኛችኋቸው ከሰው ጋር በጣም የሚግባቡ ሰዎች አሉ አይደለ? ምንም ከሰው ጋር ካዲስ ሰው ጋር ቢሆን የማይከብዳቸው ሰዎች እነሱ ሰዎች they are the ultimate people person በቃ በጣም ከሰው ጋር ተግባቢ ናቸው እንደማለት ነው። ይሄኛው ከሰው ጋር በጣም ተግባቢ የሆኑ ሰዎች ሌላኛው ቃል ምን ይባላል መሰላችሁ extrovert ናቸው ተብሎ ሊገለጽ ይችላል። extrovert ከሆናችሁ እናንተ ደማውን አይ ሜን ፒፕል ፐርሰን ብላችኋል አይደል? አይ አም አን ኤክስትሮቨርት ብላችሁ ለገልጹ ትችላላችሁ። ለማንኛውም ሺ ኢዝ ዘ አልቲሜት ፒፕል ፐርሰን አይ ኤቨር ሜት ስትሉ እንደሱ አይነት ከሰው ጋር የሚግባባ ወይም በቃ ቅልል የሚለው ሰው ከሰው ጋር መሆን አይቺ አላቅም እንደማለት ነው። ተዋውቂ አላቅም የሚል ትርጉም ሊኖረው ይችላል። I hope you guys enjoyed today's video. የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ስለዚህ ይሄንን ፈሊጥ አያነጋገር እናንተ ባህሪያችሁ እንደዛ ከሆነ I'm a people person ብላችሁ ለመጠቀም ሞክሩ። ከዛ በተጨማሪ ደግሞ ባህሪያችሁ እንደዛም ካልሆነ I'm not a people person ልትሉ ትችላላችሁ። ስለዚህ በተለያየ መልኩ ይሄንን ፈሊጥ አያነጋገር እንደምትጠቀሙት ተስፋ አደርጋለሁ። Have a wonderful day. የነገ ሰው ይበለን።